ክፍል ሁለት አዚና ኺዝላኑ ዱንያ ወልአኺራ ዝሙት የዱንያና የአኺራ ውርደት። بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته ندمنا الله تشولين ودنا يتكبراتشوه የሑረ ልዒን የሱና መድረሳ ቤተሰቦች ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? እንግዲህ ኢንሻአላህ ስለ ዚና እየተማማርን ነው የምንገኘው። ዚና ሐቂቃ ትልቅ በግለሰብም ደረጃ ይሁን በማህበረሰብም ደረጃ ይሁን ትልቅ ዝቅጠት የሚያመጣ የውርደት ውርደት ነው። መቆሸሽ ነው። ትልቅ ብልግና ነው። እህቶች አላህን መፍራት አለብን። የአላህን አማና መብላት ነው። የአላህን አማና መጣስ ነው። የአላህን ድንበር መዳፈር ነው። ዝሙት ትልቅ ቆሻሻ ነው። ልንርቀው ልንጸየፈው የሚገባ ትልቅ አደጋ ነው ማለት ነው። ዛሬ ኢንሻአላህ የምንማረው አልአያቱ ልዋሪደቱ ፊ ተሕሪሚ ዚና ወልአምሪ ቢሕፍዚ ልፍሩጅ የሚለውን ርዕስ እንማራለን ማለት ነው። አልአያቱ ልዋሪደቱ ፊ ተሕሪሚ ዚና፣ ዚና እርም ስለመሆኑ፣ ዚና ሐራም ስለመሆኑ የሚገልጹ የቁርአን አንቀጾችን እንማራለን። ወልአምሪ ቢሕፍዚ ልፍሩጅ ብልትን መጠበቅ፣ ብልትን ከዚና መጠበቅ ግድ ስለመሆኑ እንማራለን ማለት ነው። የመጀመሪያው قال الله تعالى الله سبحانه وتعالى بسورة الإسراء أنقذ 32 ላይ ምን አለ? ولا تقربوا الزنا إنه كان فاحشة ወሳአ ሰቢላ። አላህ ስብሓነሁ ወተዓላ በዚህ ቁርአን አንቀጽ ላይ ምን ይላል? ወላ ተቅረቡ ዚና፣ ዝሙትን አትቅረቡ። እነሁ ካነ ፋሒሸተን፣ እሱ እጅግ አጸያፊ ወንጀል ነው አለ። ወሳአ ሰቢላ፣ መንገድነቱ የከፋ ይለናል። قال السعدي رحمه الله في تفسيره هذه الآية سعدي بزي قرآن أنك الزريع بس كمة أتن التاني لاي من يلالو النهي عن قربان الزنا أبلغ من النهي عن مجرد فعله. قدي زنا عتقرب مالتو كبدي لالالو كما كالكلو عن مجرد فعله ስራውን ከመከልከል ዝሙትን አትስራ ከማለት ይልቅ አትቅረቡ ማለቱ ይሄ ትልቅ ትኩረት የሚሰጠው ጉዳይ ነው አሉ። ለምን? لأن ذلك يشمل النهي عن جميع مقدماته ودواعيه። ይሄ አትቅረቡ ማለቱ ከግንኙነቱ በፊት ያሉትን እንቅስቃሴዎች ሁሉ ስለሚጠቀልል ነው አሉ። ወላ ተቅረቡ ሲል መጀናጀኑን፣ መጻጻፉ፣ ማውራቱ በቃ የዴቲንግ ማለት ነው። ያን ያንን ሁሉ ያስቀራል አሉ። አብለግ ነው ወላ ተቅረቡ ሲል። ወላ ተዝኑ አላለም ፈጥኖ አላህ። ወላ ተቅረቡ ነው፣ አትቅረብ ነው የተባልከው። አንቺም የተባልሹ እኔ ቃልቻ ነኝ፣ እኔ ኡስታዝ ነኝ፣ እኔ ባለትዳር ነኝ፣ አይሰራም፣ አትቅረቢ ነው ያለሽ አላህ።
እኔ ሂጃብ ለብሳለሁ፣ እኔ ኒቃቢስት ነኝ፣ እሱ ኡስታዜ ነው፣ እሷ የወንድሜ ሚስት ናት፣ እሷ አጎቴ ነው። ቅብጥ ርሶ በዚህ ወጥቶ በዚያ ወርዶ የለም። አትቅረቡ ነው ያለን አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ ጥንቃቄ ያስፈልገዋል ማለት ፈኢነ መን ሓመ ሐውለ ልሒማ ዩሽኩ አንየቀዐ ፊሂ ኹሱሰን ሃዘ ለአምሩ ለዚ ፊ ከሲሪን ሚነ ኑፉስ አቅዋ ዳዒን ኢለይህ። መቼም ክልክልን የክልክልን ዳርዳር የሚዳፈር ሰው አንድ ቀን መውደቁ አይቀርም። ሐውለ ልሒማ ማለት በቃ እዛ አትቅረቢ፣ ይህ ሐራም ነው፣ ይቅርብሺ፣ አትጀናጀኝ የተባልሽ ችግር የለውም። እኔ ኒቃቢስት ነኝ፣ ምንም ችግር የለውም፣ ወንድሜ ነው እያልሽ ብለሽ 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 አንድ ቀን መዋረድሽ አይቀርም። አንድ ቀን መበላሸትሽ አይቀርም ማለት ነው። ስለዚህ አላህ ምን አለ? ወላ ተቅረቡ ዚና አለ። ይሄ በጣም በጣም ትልቅ ትልቅ ትምህርት ነው ማለት ነው። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። እንግዲህ ዚና ቀደም ብለን እንዳየነው ወጡኡል መርአቲ ቢዱኒ ዓቅዲን ሸርዕይን ነው። ሴትን ልጅ ያለ ሐላል የሆነ ህጋዊ ሸሪዓዊ ጋብቻ ግንኙነት ማድረግ፣ ኒካህ ሳይኖር ሴትን ልጅ ግንኙነት ማድረግ ይሄ ዝሙት ይባላል ስላልን ማለት ነው። ወወሶፈ ላሁ አዚና ወቀበሐሁ ቢአነሁ ካነ ፋሒሻ። አላህ ስብሓነሁ ወተዓላ ዚናን በቃ ቆሻሻ አጸያፊ ብሎታል፣ ፋሒሻ ብሎታል። ፋሒሻ ፋሒሻ በቋንቋ ደረጃ እንግዲህ ምንድን ነው? ወልፋሒሸቱ ማ ዐዙመ ቁብሑሁ ሚን አልአቅዋሊ ወልአፍዓል። አላሁ አክበር። ፋሒሻ ብሎ ማለት ምንድን ነው? ማ ዐዙመ ቁብሑሁ ማስጠላቱ እጅግ በጣም የከፋ ሚን አልአቅዋል ወልአፍዓል ከስራም ሆነ ከንግግር የአንድ ነገር አጸያፊነቱ እጅግ የከበደ ከሆነ ያ ምን ይባላል? ፋሒሻ ይባላል ማለት ነው። እጅግ አጸያፊ፣ እጅግ የዘቀጠ ቆሻሻ ወራዳ ተግባር ነው ማለት ነው። ዝሙት፣ አላህ ይጠብቀን። ይሄን ነው እንግዲህ ምዕራቡ ዓለም አንቺን ለማስቀጥ አንቺን ለማቆሸሽ እየሰበከሻለሁ እያቆሸሻለሁ ወደዚህ እንድትገቢ የዝሙት ፊልሞችን እንድታይ ማለት ነው። እንዴት የዝሙት ፊልም ታያለሽ? እንዴት ያን ቆሻሻ ታያለሽ? ፈረንጆች አእምሮሽንም ሴትነትሽንም ልብሽንም ሁሉ ነገርሽን ነው እንዲህ መስለብ የሚፈልጉት። አንተ ወንድሜ ሆይ እንዴት ነው ዝሙት ፊልም የምታየው? የማንንም ቆሻሻ ርካሽ። አላህን እንፍራ። ይሄ ሁሉ አላህ ሱብሓነሁ ወተዓላ ያለንን ስለማንሰማ ነው። ወላ ተቅረቡ ዚና አለ። ስለዚህ አላህ ወቀበሐሁ በጣም ጠላው ተጸየፈው ዝሙትም ማለት ነው። ቢአነሁ ካነ ፋሒሻ አይ እነማ ዩስተፍሐሹ ፊ ሸርዕ ወልዓቅል ወልፊጠር። በቃ አእምሮ ራሱ የተፈጥሮ ይጠላዋል ዝሙትን፣ አእምሮ ይጠራዋል፣ አይቀበለውም። ዝሙት ተሰርቶ ወዲያው እጅግ በቃ መጥፎ ስሜት ነው የሚሰማው፣ አይቀበለውም አእምሮ። የሆነ የሰከንዶች በሸይጣን የበላይነት የተመራ እብደት ነው እዛ ላይ እንድንወርቅ የሚያደርገን ዝሙት ላይ። ከዚያ በኋላ ግን ዘላለማዊ ጸጸት ነው። በቃ ምን ያክል አጸያፊነቱን ከዚህ መረዳት እንችላለን። ወዲያው ነው እኮ የምንጠላው። አላህን እንፍራ፣ ወደ አቅላችን እንመለስ ማለት ነው። ስለዚህ ኢነማ ዩስተፍሐሹ ፊ ሸርዕ ይጠላል ይሄ ዝሙት፣ ወልዓቅል ወልፊጠር ሊተደሙኒሂ አተጀሩዐ አላ ልሑርመቲ ፊ ሐቂላህ። ተጀሩዐ አለው ይሄ በቃ መዳፈር ማለት ነው።
የአላህን ሐቅ መዳፈር እኮ ነው ዝሙት። አላህ ግንኙነት እንዲደረግ የግድ ሐላል የሆነ ሰሂህ የሆነ የተፈቀደ የሆነ ኒካህ መኖር አለበት ብሏል። ያንን መዳፈር ነው ዝሙት። አላህ የከለከለውን ያስቀመጠውን ድንበር መዳፈር ስለሆነ ማለት ነው። ይሄም ብቻ አይደለም፣ ሐቅ ልመርአቲ የሴቷንም ሐቅ መድፈር ነው፣ ድንግልናዋን ማበላሸት፣ ያንተ ያልሆነውን ሐቅ ማርከስ። ለምን ታቆሽሻታለ? አንቺስ ለምን ታቆሽሸዋለሽ? ወሐቅ አህሊሃ አው ዘውጅሃ ወኢፍሳድ ልፊራሽ ወልዕያዙ ቢላህ። የባሏን ሐቅ በባሏ ላይ ዝሙት የምትሰራ ምን ታበላሸው? የቤተሰቦቿን ክብር ነው የምታጎድፈው። ወኢፍሳድ ልፊራሽ የተከበረ አልጋዋን ነው የምንታቆሽሸው፣ የምንታጠፋው፣ የምንታበላሸው ይላሉ ሰዕዲ ትንታኔ ሲሰጡ። ወእኽትላጥ ልአንሳብ የዘር መቀላቀል፣ ይሄ ሁሉ ብልግና የሚያመጣው መከራ ነው። ዘር ይበላሻል፣ ይቆሽሻል። በዝሙት አንቺ አንድ ሰው ጋር ስትገናኝ ያ ዝሙት የሰራው ሰው የዘር ፍሬ አንቺ ውስጥ አለ። ምናልባት ባልሽም ደግሞ ሲገናኝ አስቡት፣ የሚቀላቀለውን ነገር ማለት ነው። በእንዲህ አይነት ሁኔታ የሚፈጠሩ ልጆች አሉ። ወልዒያዙ ቢላህ፣ አላህ ይጠብቀን። ይሄ ሁሉ መቆሸሻለሁ ወገይሪ ዛሊከ ሚነል መፋሲድ፣ በጣም ብዙ ጥፋቶች፣ በጣም ብዙ የቆሸሹ ተግባራቶች አሉት ዝሙት ውስጥ ይላሉ ሰዕዲ። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ የሚለውን የቁርአን አንቀጽ ሲተረጉሙ ማለት ነው። እዚህ የቁርአን አንቀጽ ላይ እንግዲህ አላህ ሱብሓነሁ ወተዓላ ዚናን አትቅረቡ፣ ይሄ የዚና መንገድ፣ ይሄ የምትገቡበት ጉዞ ወሳአ ሰቢላ ጉዞነቱ መንገድነቱ የከፋ ነው፣ አካሄዳችሁ የተበላሸ ነው፣ ቆሻሻ ነው፣ ተጠንቀቁት፣ ራቁት እያለን ነው አይደል? ወሳአ ሰቢላ ማለት እንግዲህ ይሄ ነው። አይ ቢእሰ ሰቢሉ ሰቢሉ መን ተጀረአ ዓላ ሃዘ ዘንቢ ልዓዚም ነው። ወሳአ ሰቢላ ማለት አይ ቢእሰ ሰቢሉ ምን ያጸየፈ ምን የከፋ መንገድ ነው። የከፋ መንገድ ብሎ ማለት ሰቢሉ መን ተጀረአ ዓላ ሃዘ ዘንቢ ልዓዚም፣ በዚህ እጅግ ከባድ አደገኛ በሆነ ወንጀል ላይ የሚጓዝ ሰው የሚዳፈር ሰው መንገድ ምን የከፋ መንገድ ነው ማለት ነው። አላህ ይጠብቀን ሐቂቃ። وذكر القرطبي رحمه الله مقالة عن العلماء فقال قال العلماء قوله تعالى ولا تقربوا الزنا أبلغ من أن يقول ولا تزنوا. ولا تزنوا كم يليلك قالوا ولا تقربوا بلو مالتو الله اجيك قلاج نوالو أبلغ نو بتعام قلاج إنتو بتعام كبار نوالو. ወላ ተቅረቡ ሲል ብዙ ነገር ነው የሚከለክለው። ገና ከውቁ ነው የሚያስጠነቅቀን። ለዚና በር የሚከፍቱ መንገዶችን ሁሉ እንዳንቀርብ ነው አላህ የሚያስጠነቅቀን ማለት ነው እንጂ ወንጀሉ ላይ ከገባን በኋላ አይደለም አላህ የሚያስጠነቅቀን። ገና ሳንቀርብ፣ ገና እየተንደረደር እየተጀናጀን፣ መንገድ እየከፈት፣ ለአጅነብይ በር እየከፈትሽ እንዴት ነሽ የኔ ቆንጆ፣ ውበትሽ በጣም ቆንጆ ነሽ፣ ውብ ነሽ፣ ከዓለም አንደኛ ነሽ፣ አንቺን እኮ የሚያክል የለም፣ አይ ላቭ ዩ በጣም ነው ማፈቅርሽ እያለ ገና ሲጀምር ነው ወላ ተቅረቢ እያለሽ ያለው አላህ። ገና በሩ ሲከፈት ሃይ እንዴት ነሽ ብሎ ገና በሩን ከፈት ሲያደርግ፣ ያ እንግዲህ ባበ ዚና ተከፈተ ማለት ነው። የዚናን በር ከፈት አድርገሻ ያንን ነው አላህ ገና ከመንገዱ ከሩቁ ተይ ይቅርብሽ እያለሻለሁ። ቁርአኑ ይግባን እህቶቼ። ወላ ተቅረቡ ነው ያለው አላህ። አትቅረቧት ነው በቃ፣ አትዳፈሯት። ምክንያቱም ከቀረባችሁ እንግዲህ ወላ ተቅረቡ ነው ድንበሩ የዚና እንጂ ወላ ተዝኑ አይደለም። አይ ችግር የለውም
ብንገናኝም ብናወራም ምን ሂጃቤን ኒቃቤን ለብሼ ስለሆነ ችግር የለውም። ስለማንገናኝ እሱም ሌላ ሀገር እኔም ሌላ ሀገር ስለሆንን በስልክ ስለሆነ ችግር የለውም። ይሄ አይሰራም። ይሄ ወላ ተቀረቡ የሚለውን ቁርአን አንቀጽ መዳፈር ነው። እንዴ በቋንቋው ትርጉሙ ላይ እኮ አይተናል። የአይን የእጅ የመላስ የእግር ዚናዎች እንዳሉ እኮ አይተናል። ስለዚህ ዞሮ ዞሮ እዚና ላይ መውደቅሽ አይቀርም ማለት ነው። ሙባሸር የአካል ለአካል ግንኙነት ብቻ አይደለም በቋንቋዊ ደረጃ ዚና የሚያስብለው ብለን ስለተማርን ማለት ነው። የሞባይል ዝሙት እኮ አለ፣ እያየነው ነው እኮ። ፎን ሴክስ አለ፣ በስልክ የሚፈጸም ግብረ ስጋ ግንኙነት ዚና አለ፣ ዚና ልጀዋል አለ እኮ። አላህ ይጠብቀን። ዓለም እኮ ለዚና ኢንዱስትሪ ከፍታለታለች። ከገባሽ ፖርኖግራፊ የሚል አጸያፊ የዚና ፊልሞች እየተለቀቁ ሰው ህሊናውን የሚሸጥበት ቆሻሻ እያየ ራሱን እያረካ አስቡ። ዚና እኮ ነው። አላህን አትፈሪም? አንቺ አንሶላሽ ውስጥ ተደብቀሽ፣ አንተ አንሶላህ ውስጥ ተደብቀ ራስህን በፖርኖግራፊ በአጸያፊ የወሲብ ፊልሞች ራስህን ያጦዝክ ራስሽን የሸጥሽ እህቴ ሆይ አላህን ፍሪ። ወላ ተቅረቡ ዚና የሚለው የቁርአን አንቀጽ ሊገስጸን ሊመልሰን ይገባል ማለት ነው። ሌላው ሁለተኛው ቁርአናዊ ማስረጃችን ወላ ተንኪሑ ማ ነካሐ አባኡኩም ወላ ተንኪሑ ማ ነካሐ አባኡኩም ሚነ ኒሳ ከሴቶች አባቶቻችሁ አግብተዋቸው የነበሩ ሴቶችን አታግቡ። ላማ ቀድ ሰለፍ ከዚህ በፊት በጃሂልያው ዘመን የሰራችሁት ሲቀር ያሳለፋችሁት ሲቀር ኢነሁ ይሄ የአባቶቻችሁን ሚስቶች ማግባታችሁ ካነ ፋሒሸተን እጅግ በጣም አጸያፊ ተግባር ነው አለ አላህ። ወመቅተን እጅግ በጣም የሚጠላ ማለት ነው መቅት። ወሳአ ሰቢላ መንገድነቱም ደግሞ የከፋ የቆሸሸ እጅግ በጣም የሚያጸይፍ ተግባር ነው ይላል አላህ ሱብሓነሁ ወተዓላ። ወሶፈ አላሁ ተዓላ አንኒካሐ አለዚ ሁወ ዚነን እንግዲህ አላህ በዚህ የቁርአን አንቀጽ ሱረቱ ኒሳ አንቀጽ 22 ላይ ገለጸ ማለት ነው። ወሶፈ አላሁ ተዓላ አንኒካሐ አለዚ ሁወ ዚነን ዚና የሆነውን የኒካህ አይነት ገለጸ ማለት ነው። አንድ ሰው አባቱ አግብቷት የነበረችን ሴት ቢያገባ ዚና ነው የሚሆነው ማለት ነው። ስለዚህ ወሶፈ አላሁ ተዓላ አንኒካሐ አለዚ ሁወ ዚነን ቢአውሷፊን ሰላሰቲን ፊ ሃዚሂ ልአየቲ ልከሪማ በዚች በተከበረች የቁርአን አንቀጽ ላይ እንግዲህ አላህ ዚና ምን አይነት እጅግ የቆሸሸ ተግባር እንደሆነ በሶስት አይነት መገለጫዎች ገለጸው ማለት ነው። አልወስፉ ልአወሉ ኢነሁ ካነ ፋሒሻ አጸያፊ ተግባር ብሎ ገለጸው። አይ ተስተፍሒሹሁ ጢባዑ ሰሊመቱ እንደው ጤነኛ የሆነ ተፈጥሮ ያለው ሰው ይጸየፈዋል ዝሙትን። አቅል ያለው ሰው ጤነኛ ያለው ሰው ትምህርት ባይኖረው ቂራአት ባይኖረው ትዳር ባይኖረው ራሱ ተፈጥሮ ይከለክለዋል ማለት ነው። እንዴት ይሆናል ይሄ? ይህ እንዴት አደርጋለሁ? እንዴት ሐራም ላይ ወድቃለሁ ብሎ ቅንጭላቱ ይጸየፈዋል ማለት ነው። ይሄ እንግዲህ አንደኛ ነው። ሌላ ሁለተኛው አልወስፉ ሳኒ አልመቅት ወሁወ አሸዱ ልቡግድ ዒንደላህ አላህ ዘንድ እንግዲህ እጅግ ከፍተኛ የሆነ መጥላት የሚገለጸው መቅት በሚለው ቃል ነው። አላህ አንድን ነገር በጣም ሲጠላው መቅት ብሎ ነው በመቅት ነው የሚገልጸው ማለት ነው። ስለዚህ ወሁወ አሸዱ ልቡግድ ዒንደላህ አላህ ዘንድ እጅግ የተጠላ ነገር ነው ማለት ነው ይሄ ዚና። አልወስፉ ሳሊስ ወሳአ ሰቢላ
መንገድነቱ የከፋ ነው። የዚና መንገድ፣ ዚና ውስጥ የገባ ሰው የሚጓዝባቸው መንገዶች ሁሉ ስኬታማ አይደሉም፣ አይሳካለትም። በዝሙት የተጀመረ ኒካህ አይሳካም። በዝሙት የተጀመረ ትዳር አይሳካም። በዝሙት ላይ የተመሰረተ ጓደኝነት አይቆይም። እያነባሽ እያለቀስሽ ነው። ምን ትለያዩ? በቃ ሐራራ ነው፣ ጥም ነው፣ መቃጠል ማለት ነው። በዝሙት የተገኘ ልጅ ያው እንደምናየው ነው፣ በረካ የለውም። በዝሙት የምናገኘው ገንዘብ፣ ዝሙት ሰርተን የምናገኘው ገንዘብ ቆሻሻ ነው፣ በረካ የለውም፣ ጥቅም የለውም፣ ለምንም ነገር አይጠቅምም። ስለዚህ ወሳአ ሰቢላ አለ አላህ ሱብሓነሁ ወተዓላ፣ መንገድነቱ የከፋ ነው። በዛ የምንታደርጉት የዝሙት ጉዞ አክሳሪ ነው፣ የቆሸሸ ነው፣ ተው እያለን ነው። እባካችሁ ዝሙት ላይ ያለን ሰዎች ፈጥነን እንውጣ፣ አላህን እንፍራ ማለት ነው። ወቃለ እብኑ ከሲሪን ረሒመሁላህ ወሊሃዛ ቃለ ተዓላ እነሁ ካነ ፋሒሸተን ወመቅተን ወሳአ ሰቢላ ወላ ተቅረቡ ልፈዋሒሸ ማ ظሀረ ምንሃ ወማ በጠን ወቃለ ወላ ተቅረቡ ዚና እነሁ ካነ ፋሒሸተን ወሳአ ሰቢላ ፈዛደ ሃሁና ወመቅተን አይ ቡግደን አይ ሁወ አምሩን ከቢሩን ፊ ነፍሲሂ ወዩአዲ ኢላ መቅትል ብኒ አባህ በደ አን የተዘወጅ ቢምረአቲሂ ፈኢነ ልጋሊበ አነ መን ተዘወጀ ቢምረአቲን የበገዱ መን ካነ ዘውጀሃ ቀብለሁ። ኢብነ ከሲር እንግዲህ ምንድን ነው የሚሉት? ይኸው አላህ ስብሓነሁ ወተዓላ ከላይ ባቀረብኳቸው የቁርአን አንቀጾች ላይ አብዛኛውን ጊዜ ዝሙትን ፈዋሒሽ ፈዋሒሽ እያለ ወሳአ ሰቢላ እያለ ከገለጸ በኋላ እዚህ ሱረቱ ኒሳእ ላይ ደግሞ መቅት የሚለውን ጨመረበት። አሸደል ቡግድ ማለት ቡግድ ማለት መጥላት ነው። ግን መጥላቱ ደግሞ በጣም የበረታ ማለት ነው። ቡግድ ስንል መጥላት ነው። መቅት ስንል ደግሞ አሸድ ነው። ከሱ ጠንከር ያለ በጣም ከባድ ጥላቻ ማለት ነው። አላህ ዘንድ ያለው አላህ ይጠብቀን ከዚህ ከቆሻሻ ነገር። በጣም ሱብሃንአላህ። እንግዲህ ቁርአኑ ይሄን ያክል ነው፣ ይሄን ያክል ነው ትኩረት የሰጠው የተጸየፈው አላህ። እባካችሁ ከዚህ ከቆሻሻ ተግባር መራቅ አለብን። ብዙ ሰው እየቆሸሸ ነው፣ ብዙ ሰው እያወቀ ማለት ነው። በገጠር ሰው እንዳለ ረክሷል፣ ተበላሽቷል። እንዲያውም አሁን ላይማ በቃ ዝሙት እንደ ተራ ነገር ሆኗል። በየሜዳው፣ በየትምህርት ቤቱ፣ በየማሳው፣ በየእርሻው። አላህ ይድረስልን፣ አላህ ይዘንልን ሐቂቃ። ስለዚህ ወመቅተን ብሎ የጨመረው አላህ ለምንድን ነው? እዚህ የቁርአን አንቀጽ አባቶቻችሁ አግብተዋቸው የነበሩ ሴቶችን አታግቡ ይላል። እንግዲህ በጃሂልያ ዘመን ስለነበረ ነው። በጃሂልያ ዘመን እንዲህ አይነት ነገር ነበረ። ያ ማለት አሉ ኢብነ ከሲር ይህን ሲተነትኑ ምን አሉ? ወዩአዲ ኢለል መቅትል ኢብኒ አባሁ በዕዳ እየተዘወጀ ሚምርአትህ ሰውየው አባቱ አግብቷት የነበረችን ሴት ሲያገባ አሉ ለአባቱ ጥላቻ ይኖረዋል አሉ። መቅት ይጠለዋል አሉ። ጥላቻን የአላህን ብቻ ጥላቻን ሳይሆን በመካከላችሁም ትልቅ ጥላቻ ያመጣል እያሉ ነው። እንዲያውም እሳቸው ምን አሉ? ወሊሃዛ ሁሪመት ኡመሃቱ ልሙእሚኒን ዐለ ልኡማ የነቢይ የምእመናን እናቶች የነቢዩ ዐለይሂ ሰላቱ ወሰላም ውድ ባለቤቶች ሌሎች ሰዎችን እንዳያገቡ የተከለከሉት ለዚህ ነው ብለው ሐሳባቸውን ያስቀምጣሉ ማለት ነው። ለምን? ነቢዩ ዐለይሂ ሰላቱ ወሰላም ያው የሁሉም አባት ስለሆኑ ማለት ነው፣ እንደ አባት ስለሚቆጠሩ ብለው በዚህ የሚያስቀምጡት ሐሳብ አለ። ወቀውሉሁ መጨረሻ ላይ እንግዲህ ሱረቱ ኒሳ አንቀጽ 22 ላይ ያቀረብነው ሁለተኛ ቁርአናዊ ማስረጃ ምንድን ነው የሚለው ወመቅተን ብሎ ወሳአ ሰቢላ አይ ወቢእሰ ጥሩቁሃ ሊመን ሰለከሁ ሚነ ናስ ፈመን ተዓጣሁ በዕደ ሃዛ ፈቀድ ርተደ ዐን ዲኒሂ ፈዩቅተል ወየሲሩ ማሉሁ ፈይአን ሊበይት ልማል ይላሉ ኢብነ ከሲር በተፍሲራቸው ላይ። እንግዲህ መንገድነቱ ከፋ ብለናል። የዝሙት ይሄን ያደረገ ሰው እዚህ ውስጥ የገባ ሰው ተበላሸ ማለት ነው። በቃ ተበላሸ።
ብዙ ነገሩ ከጥቅም ውጭ ሆነበታል ማለት ነው። ቀደም ብዬ እንደጠቀስኩትና አላህ ሱብሃነሁ ወተዓላ ከዚህ ከቆሻሻ ተግባር አላህ ይጠብቀን። አላህ እኛንም ቤተሰቦቻችንንም እህቶቻችንንም ልጆቻችንንም ወንድሞቻችንንም ከዝሙት አላህ ይጠብቅልን። ኢንሻአላህ የዛሬው ትምህርታችን ይሄን ይመስላል። ወሰለላሁ ወሰለማ ዐላ ነቢይና ሙሐመድ ወላሁ አዕለም።